ሰላም ሰላም ውድ ቻናላችን ቤተሰቦች ሁላችሁንም በፈጣሪ ስም ሰላም ብያችኋለሁ። ዛሬ ቅዳሜ ፌብሩዋሪ 27 ቀን ነው። ለሁላችሁም መልካም ቀን እንዲሆንላችሁ እመኛለሁ። ዛሬም እንደተለመደው ስለ ሶስተኛው ዙር ስቲምለስ ፓኬጅ አፕዴት አድርጋችኋለሁ። በቅድሚያ ግን ሁላችሁንም የቻናሌ ቤተሰቦች ቻናላችንን ሳፖርት ለምታደርጉት ሰላም አሰግናችኋለሁ። አልፍም ዛሬም እንደተለመደው ቪዲዮውን ላይክ ሼር ያደርጋችሁት አዲስ ሎናችሁ ዛሬ ገና ቻናላችን ያያችሁ ላይላችሁ ደግሞ እንኳን ደህና መጣችሁ ብያለሁ። የማቀርበው መረጃ ወደዳችሁት ፕሊስ ሰብስክራይብ እንደዚሁም የዶል ምልክቷን እየተጫናችሁ ላለው ይሄ ማለት ደግሞ ዘውትር የምለቀው ቪዲዮ ሲኖር ኖቲፊኬሽን ይደርሳችኋል ማለት ነው ይልኩኝ። ወደ ዛሬ ያዘጋጀሁላችሁ መረጃ በቀጥታ ወስዳችኋለሁ። ሃውሱ የፕሬዝዳንት ባይደንን የ1.9 ትሪሊዮን ፓኬጅ አሜሪካ ሬስኪው ፕላን አጸደቀው። ይሄ ሆኖ ትናንት ቀኑ ሙሉ ሲነጋገሩበት ውለው ቅዳሜ ከሌሊቱ 2:05 AM በሴንትራል ታይም አቆጣጠር ነው። በዚህም በሃውሱ የዲሞክራቶች ወንበር ስለሚበዛና ፓኬጁ ሪፐብሊካኑ ባይደግፉትም በነሱ በዲሞክራቶቹ ቁጥር ብቻ ያልፋል ተብሎ ቅድመ ግምት የተሰጠው ፓኬጅ 219 ለ212 ድምጽ ጸድቋል። ከዲሞክራቶቹ 219ኙ የስ ሲሉ ከሪፐብሊካኑ ወገን የስ የሚል አልተገኘም። ከዲሞክራቶቹ አባላት ሁለት የሚሆኑት ከዛ ከተሰጠው 212 ኖ ድምጽ ውስጥ የተካተቱ ሲሆን 210 ሪፐብሊካን ኖ የሚለውን ድምጽ የሰጡ ናቸው። ይህ እንዲህ እንዳለ በቀጣዩ ምን እንጠብቅ፣ ፓኬጁስ በውስጡ ምን ይዟል የሚለውን በዝርዝር እናያለን። በዚህ በአሜሪካ ሬስኪው ፕላን የ1.9 ትሪሊዮን ፓኬጅ ስቲሙለስ ቼኩ $1,400 ሲሆን ይህንንም የሚያገኙት እኛን ጨምሮ ህፃናትና በታክሳችን ያስገባ ናቸው አዶልት ዲፔንደንት ጭምር ናቸው። የገቢያችን መጠን በተመለከተ ከዚህ በፊት ከነበረው ከሁለተኛው ስቲሙለስ ቼክ ጋራ ተመሳሳይ የሆነ ሲሆን ይህ ማለት ያለፈውን ስቲሙለስ ፓኬጅ ያገኛችሁ ሁሉ ታገኛላችሁ ማለት ነው። አጠቃላይ የተያዘለትን በጀት ለዚህ ለሶስተኛው ዙር ስቲሙለስ ቼክ $422 ቢሊዮን ነው። በፌዴራል የሚሰጠውን ሳምንታዊ ከዚህ ቀደም የነበረውን የ600 ከዚያም ቆይቶ በፕሬዝዳንት ትራምፕ ዘመን ከዚህ ቀደም የነበረው 600 ከዚያም 300 ደረሰ። 300 ደርሶ የነበረው አሁን ከጸደቀበት ቀን ጀምሮ እስከ ነሐሴ 29 2021 ድረስ የሚቆይ $400 ተጨማሪ ክፍያ ይሆናል። ልጆች ላሏችሁ በየወሩ ለ12 ወራቶች የሚቆይ የታክስ ክሬዲት ክፍያን የያዘ ፓኬጅ ነው። በዚህ መሰረት ከዜሮ እስከ 6 ዓመት ላሉ ልጆች $3,600 ከ6 እስከ 17 ዓመት ላሉ ልጆች ደግሞ $3,000 በአመት ውስጥ በየወሩ ተከፋፍሎ ይሰጥ የሚል ነው። ሌላው በዚህ ፓኬጅ የተጠቃለለው አነጋጋሪው አሁንም በቢሉ የተጠቃለለው የ$15 የሚኒማም ወጭ ክፍያው ጉዳይ ነው። ሃውሱ አሁንም በዚህ ፓኬጅ አጠቃሎታል። ይህ ነገር ግን የሚሆን አይደለም፣ ምክንያቱም ወደ ሴኔቱ ፓኬጁ ሲሄድና ሴኔቱ ቢሉን ሲያስተካክለው ይህን የ$15 ሚኒማም ዌጅ ክፍያ ከፓኬጁ ያወጣል ተብሎ ይጠበቃል። ለምን የሚለውን በመጨረሻ ምን እንጠብቃለን በቀጣይ የሚለው ላይ የምነግራችሁ ይሆናል። በአጠቃላይ ግን የማቀርበውን መረጃ ከወደዳችሁት ፕሊስ ላይክ ሰብስክራይብ ያደረጋችሁት። በዚህ ፓኬጅ ሌላው የተያዘው $30 ቢሊዮን ለኢመርጀንሲ ሬንታል አሲስታንስ፣ $10 ቢሊዮን ለሞርጌጅ አሲስታንስ፣ $5 ቢሊዮን ለምግብ ለትምህርት ቤቶች ገዛ የሚውል ሲሆን $350 ቢሊዮን ለስቴት እና ሎካል ጋቨርንመንት፣ $11 ቢሊዮን ለኤርፖርቶች እና ለአቪዬሽን ኢንዱስትሪው፣ $20 ቢሊዮን ለኮቪድ ቫክሲን ፕሮግራም፣ $15 ቢሊዮን ለምርመራና ለመመርመሪያ መሳሪያዎች፣ $16 ቢሊዮን ለቫክሲን ዲስትሪቢሽን እና ሰፕላይ ማናጅመንት፣ ተጨማሪ $19 ቢሊዮን በህዝባዊ ስራ ላይ ለተሰማሩ የጤና ባለሙያዎች፣ ለትምህርት ቤቶች ከኬጂ እስከ 12ኛ ክፍል ላሉ ተማሪዎች $130 ቢሊዮን። ይህ ገንዘብ ትምህርት ቤቶች የክላሱን ሳይዝ ለማስፋት ተማሪዎች ጥንቃቄ በተሞላበት እንዲማሩና ለቫይረሱ እንዳይጋለጡ ለሚረዳቸው ወጪዎች ይውሉታል። ለኮሌጅና ዩኒቨርሲቲዎች $40 ቢሊዮን፣ ይህም ልክ እንደ ኬጂ እስከ 12ኛ ክፍል እንዳሉት ሁሉ በቫይረሱ እንዳያዙ ለሚረዱ ቅድመ ጥንቃቄዎች የሚውል ሲሆን ግማሹ ግን ለኢመርጀንሲ እና ለግራንት የሚውል ነው። $40 ቢሊዮን ለቻይልድ ኬር ፕሮቫይደር፣ ለትምህርት፣ ለጥንቃቄና ለፉድ ኒውትሪሽን፣ $25 ቢሊዮን ለሬስቶራንቶች እና ለባር ገቢያቸው ለቀነሰባቸው፣ $15 ቢሊዮን ለኢአይዲኤል፣ እንደዚሁም $7 ቢሊዮን ለፒፒፒ የሚሰጥ ብዙ ነገሮችን የያዘ ፓኬጅ ነው። ሲጸድቅና ተግባር ላይ ሲውል ደግሞ በውስጡም በደንብ እናየዋለን።
በመቀጠል የምናየው ምንድነው ቀጣዩ ስቴፕ የሚለውን ይሆናል። ቀድም እንደነገርኳችሁ $15 ሚኒማም ወጅ ትንሽ ግዢያቸውን የሚያቃጥል ነገር ነው የሚመስለው። ምክንያቱም $15ን በአሁኑ ጊዜ ከፍ እንዲል ሙሉ በሙሉ ሪፐብሊካኖቹ እንደዚሁም ጥቂት የሚባሉ ዲሞክራቶች አይፈልጉትም። ብቻ በዚህ ፓኬጅ ላይ የገባው ለፖለቲካ ፍጆታ ነው። ታስተውሱ እንደሆነ በመርጫ ሰሞን ባይደን ምርጫ ከተመረጥኩኝ $15 አደርጋለሁ ብሎ ቃል መግባቱ ይታወሳል። ለዚህ አሁን ባይደን ተመርጧል። መራጩም ይሄን $15 ሚኒማም ወጅ ይጠብቃል። ስለዚህ የሃውስና የዲሞክራት አባላት ይሄንን በፓኬጁ ማስገባታቸው የግድ ነው። አለበለዚያ ባይደን ቃል የገባውን አልጠበቅልንም የሚል ከመራጮቹ ስለሚነሳበት፣ ስለዚህ ይሄንን ለማስቀረት ሃውሱ በዲሞክራቶቹ የበላይነት ስለሚመራ ይሄንን ፓኬጅ አጽድቁት። ለዛም ነው ከሪፐብሊካኑ በፓኬጁ ውስጥ ከተጠቃለለው ውስጥ የሚደግፉት ቢኖሩም ለዚህ ሲሉ ግን ነው የሚል ድምጽ የሰጡት። ስለዚህ ቢሉ በቀጥታ ወደ ሴኔቱ ያልፍና ሴኔቱም ከፓኬጁ ይሄንን $15 ያዘውን ቢል ይለየዋል ተብሎ ይጠበቃል። ዲሞክራቶቹ እዛ ጋር ደርሶ $15 ቢወጣም ግዴላቸው፣ ምክንያቱም እኛ ፋይት አድርገናል እስከዚህ ድረስ እዚህ ጋር ግን ሊያልፍ አልቻለም የሚል ምክንያት ስለሚያገኙ ነገሮች አሁን ላይ ያሉት ይሄንን ነው የሚጠቁሙት። ሴኔቱ ደግሞ ምን ይላል የሚለውን የምናየው ሆናል። ነገር ግን እንዳልኳችሁ ሴኔቱ የሚስተካከለውን ነገር አስተካክሎ ድምጽ ሰጥቶበት ወደ ሃውሱ ይልከዋል። ይህም የሚሆነው ሴኔቱ ፓኬጁን ስላስተካከለው ነው። ከዚያም ተስተካክሎ የመጣውን ሃውሱ በድጋሚ ድምጽ ይሰጥበትና ካለፈ በቀጥታ ወደ ፕሬዝዳንት ባይደን ወደ መጨረሻ ፊርማቸው ያልፋል ማለት ነው። በአጠቃላይ ግን አድማጮች $15 ሚኒማሞች ሳይገባ መላክ ይችሉ ነበረ። ለዛ ነው ዲሞክራቶቹ የፖለቲካ ጌማቸውን እየተጫወቱ ነው ያልኳቸው። ምክንያቱም $15 ባይገባ ቀጥታ ምናልባት ሴኔቱም ሊያሳልፈው ስለሚችል፣ ቢሆንም ግን በሚቀጥለው ሳምንት ሴኔቱ ተወያይቶበት ከጸደቀው እስከ ማርች የመጨረሻው ሳምንት አካባቢ ስቲሙለስ ቼኩን እናገኛለን። አንኤምፕሎይመንት ቤኔፊቱም ማርች 14 ላይ ያበቃል። ስለዚህ የዚህ የስቲሙለስ ፓኬጅ መጽደቁ የግድ ነው። ካልሆነ ግን ከማርች 14 በኋላ ከፌደራል የሚሰጠው ሳምንታዊ አንኤምፕሎይመንት ቤኔፊት ኤክስፓየር ያደርጋል። ዲሞክራቶቹ ፓኬጁን ለማጸደቅ ሌላ እድልም አላቸው ከፈለጉት። ሪኬንስሌሽን ብሎ የሚጠሩት ዲሞክራቶቹ በሃውሱና በሴኔቱም እንደዚሁም በዋይት ሃውሱን በበላይነት የሚመሩት እነሱ ስለሆኑ በአመት ለሶስት ጊዜ ማንኛውንም ቢል በተለይ በሃውሱ ጸድቆ የሚመጣውን ከዲሞክራቶቹ 51 የሴኔት አባላት ቫይስ ፕሬዚደንቷን ጨምሬ ነው ሁሉም ያለምንም ተቃውሞ የስ የሚል ድምጽ ከሰጡ በቀጥታ ፓኬጁ ይጸድቃል። ነገር ግን ዲሞክራቶቹ አሁንም ሌላ ስቲሙለስ ፓኬጅ በ2021 ሊያስፈልግ ይችላል ብለው ስለሚያምኑ ይህንን ያደርጋሉ ተብሎ አይገመትም። ለማንኛውም ግን ምን ይፈጠራል የሚለውን በቀጣዩ እየተከታተልኩ የማቀርብላችሁ ይሆናል። የማቀርበው መረጃ ከወደዳችሁት ላይክ፣ እንደዚሁም በሶሻል ሚዲያዎቻችሁ በኩል ለሁሉም ጓደኞቻችሁ ሼር አድርጉት። ለዚህም በጣም አመሰግናችኋለሁ። ኩብራን የቻናል የተከታታዮች ራሳችሁን ጠብቁ። እስከ መጨረሻው አብራችሁን ስለቆያችሁና ስለተከታተላችሁኝ በጣም አመሰግናለሁ። የሚቀጥለው ቪዲዮ ላይ እስክንገናኝ እስከዚያው ሰላም ሁኑ። ላለው ሰላማችሁ ይብዛ። ቻው።